ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በስንዴ ዱቄትና በፉርኖ ዱቄት የተጋገረ ምርጥ የዳቦ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። በማቡካበት እቃ ውስጥ 2 ኩባያ የፉርኖ ዱቄት፣ 2 ኩባያ የስንዴ ዱቄት፣ 2 የሾርባ ማንኪያ እርሾ፣ 2 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨው፣ 275 ሚሊ ሊትር ለብ ያለ ውሃና 2 የሾርባ ማንኪያ ዘይት አስገባና እሽት አድርጌ አቦካለሁ። ሊጡን እሽት አድርጌ አብኩቻ አዘጋጅቻለሁ። ኩፍ እስኪልልኝ በንጹህ ጨርቅ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ በ45 ደቂቃ ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሏል። በጠረጴዛ ላይ አደርግና 8 ቦታ ቆራርጬና ክብ ቅርጽ ሰጥቼ አስተካክላቸዋለሁ። የዳቦ ሊጥ ይሄን ይመስላል። በመጋገርበት ቃሌን ያስቀመጥኩት ኦቨንን 350 ዲግሪ አድርጌ ለ10 ደቂቃ ሙቀዋለሁ። የዳቦ ሊጥ አስገባና ተመሳሳይ 350 ዲግሪ አድርጌ ለ30 ደቂቃ በስለዋለሁ። ዳቦ በ30 ደቂቃ ውስጥ ቆንጆ ሆኖ በስሏል። ለስለስ ያለ ዳቦ ነው የሆነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ይሄን ይመስላል ምርጥ የዳቦ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።